ወቅታዊ ጉዳዮች ከመንግስት ኮሚኒኬሽን የተሰጠ መግለጫ በኢትዮጵያ ኦርቶዶክስ ተዋህዶ አባቶች መካከል የተፈጠረው መለያየት በሰላማዊ መንገድ በውይይትና በውስጥ አሰራር እንዲፈታ መንግስት አቋም መያዙ ይታወቃል ለዚህም የሀገር ሽማግሌዎችና የሚመለከታቸው ሁሉ ጥረት እያደረጉ ይገኛሉ በህገ መንግስታችን መንግስታዊ ሃይማኖትም ሆነ ሃይማኖታዊ መንግስት ሊኖር እንደማይችል ተደንግጓል በኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች መካከል የተፈጠረው ልዩነትም በቤተ ክርስቲያኒቱ ውስጣዊ አሰራር ና ከዚያም ካለፈ በፍትሃ ብሔር ዳኝነት የሚታይ ነው አስፈጻሚው አካልም በፍርድ ቤት ሲወሰን ብቻ የማስፈጸም ሀላፊነቱን እንደሚወጣ ይታወቃል ይህ በእንዲህ እንዳለ አጋጣሚውን ለእኩ የፖለቲካ ዓላማ ለመጠቀም የሚንቀሳቀሱ አካላት እየተገለጡ መሆኑን መንግስት በልዩ ልዩ መንገዶች አራግጧል የመስዋዕትነት ሰልፍ አዘጋጅ በሚል ከባለ ሀብቶች ከፖለቲከኞች ና ከመንፈሳውያን የወጣት አደረጃጀቶች የተውጣጣ ቡድን ከማዕከል እስከታች መዋቀሩን መንግስት ደርሶበታል አጋጣሚው በትትክ አጋጣሚውን በትጥቅ የተደገፈ ህውከት መንግስትን የመነቅነቅ ፍላጎት ያለው ይህ ቡድን ወጣቶችን እየመለመለ ማሰማራት መጀመሩን ለዓላማው በልዩ ልዩ መንገዶች ገንዘብ በመሰብሰብ እያሰራጨ መሆኑንና እና ወጥ መንገድ ከታጠቁ ኃይሎች ጋርም ግንኙነት እየፈጠረ መሆኑን መንግስት አራግጧል ለዚሁ ኩይ አላማ አስቀድሞ አስቦበት ያደራጁት የሚዲያ ቡድን ስራውን መጀመሩን ተረጋግጧል በዚህ የክትትል ሂደት ድምጽ ያላቸውና የሌላቸው መሳሪያዎች ይዘው ሁከት የሚፈጥሩ አካላት በስምሪት ላይ ያሉ ተይዘዋል የቤተ ክርስቲያንን ደውል ላልተገባ አላማ በመጠቀም ህዝብን ለበጥበጥ የሚዳርጉ ቡድኖች ታይተዋል በየአካባቢው ወጣቶችን ለግጭት የሚመለምሉና የሚያሰማሩ አካላት ተደርሶባቸዋል። የፖለቲካ አላማቸውን በሃይማኖት ሽፋን ለማስፈጸም የሚሞክሩ ኃይሎችም በቁጥርጥር ስር ውለዋል የተሰጣቸውን ኃላፊነት በመጠቀም የሰዎችና የእምነት ተቋማትን መብቶች በመጣስ የመንግስትን መልካም ስም ለማጥፋት የሚፈልጉ ስውርጆች እንዳሉም ታውቀዋል በአጠቃላይ የተፈጠረውን ችግር ከመፍታት ይለቅ ችግሩን ለግልጽ የፖለቲካ አላማ ማሳኪያ አድርገው ወደ መጠቀም ተሸጋግረዋል ይህ ደግሞ የሀገርን ሰላም ደህንነትና ለማተም ጎዳ ነው በመሆኑም በዚህ ተግባር ሆን ብለው የሰማሩትን በቁጥጥር ስራ ውሎ ለህግ የማቅረብ ተግባር ተጀምሯል ይህም ተጠናክሮ ይቀጥላል ከዚህ በኋላ መንግስት ቀደም ሲል ሲገልጽ እንደነበረው ጉዳዩ ቀይ መስመር ያለፈ ሆኖ በማግኘቱ የመስዋዕትነት ሰልፍ ብሎ ሰላማዊ ሰልፍ የሌለ በመሆኑ በአገራዊ መረጋጋትን ለመፍጠር የዜጎችን ደህንነት ለማረጋገጥ ሲባል መንግስት ጠንካራ የህግ ማስከበር ስራ ውስጥ የሚገባ መሆኑን ከወዲሁ ያሳውቃል በዚህ አጋጣሚ በአለማወቅና በቅንነት የጥፋት ኃይሎችን የምትከተሉ ሁሉ መንገዱ ወደ ከፋ ጥፋት እንደሚወስዳችሁ ተረታችሁ ከድርጊታችሁ እንድትቆጠቡ መንግስት ያሳስባል መላው ህዝባችንም እንደቀደመ ሁሉ ከጸጥታ አካላት ጋር በመተባበር አካባቢውና ሰላሙ እንዲጠብቅ መንግስት ጥሪ ያቀርባል ህጋዊና ህገ መንግስታዊ ስርዓቱን በመናድ በአቋራጭ በማንኛውም አይነት ጉልበትና ህውከት እኩ ፖለቲካ ፍላጎትን ማሳካት አይቻልም